የሚጠየቅ ነገር ነው። ለሀገራችንም የሚበጅ መንገድ ይሄ ነው። በሀገሪቱ አመቺ የፖለቲካ እንቅስቃሴ ለማድረግም ሆነ ብሔራዊ መግባባትን ለመፍጠር በስር ላይ የሚገኙ የፖለቲካና የህሊና እስረኞች ይፈቱ የሚሉ ጥያቄዎች በሀገር ውስጥም ሆነ ከውጭ የሚቀርብለት መንግስት በተደጋጋሚ የፖለቲካ እስረኛ በሀገሪቱ የለም የሚል ምላሽ ሲሰጥ ቆይቷል። ዛሬ የተሰማው ግን የተፈረደባቸውም ሆነ ጉዳያቸው እየታየ የሚገኝ የፖለቲካ እስረኞች እንዲፈቱ መንግስት መወሰኑ ነው። ከዚህ ውሳኔ ያደረሰው ምን ይሆን? አቶ ሙላቱ፣ ካሁን በፊት ቅድም እንዳልሽው ይፈቱ ብለን ለመንግስት እንኳን አቤቱታ ስናቀርብ አንድም የፖለቲካ እስረኛ በሀገሪቷ ውስጥ የለም፣ የታሰሩት በሙሉ ወንጀለኞች ናቸው ሲሉን እና ፍርድ ቤት ሲያመላልሱን የቆዩ ሰዎች ናቸው። አሁን ግን እውነታው የህዝብ ትግል እያየለ በመምጣቱ መንግስት ህዝብን ወደ ማዳመጡ ካላዘነበለ በየጊዜው መግለጫ በመግለጫ በማውጣት ብቻ ይህችን ሀገር ማሻሻል እንደማይቻል፣ የህዝብን ጥያቄ መፍታት እንደሚገባ፣ መልስ መስጠት እንደሚገባ ሊረዳም ይገባል። ከዚህ በላይም ህዝብ እየጠየቃቸው ያሉት በሙሉ ጥያቄዎች መልስ እስካልተሰጡ ድረስ ትግሉ ስለሚቀጥል በዚህ ያበቃል ማለት አይደለም። አሁንም እርምጃ መውሰዱ ጥሩ ነው። በየጊዜው እዚያ በታሰሩና ታስረው በሚገኙ የፖለቲካ እስረኞች ላይ ቁም ስቅል ይፈጸምበታል ተብሎ የሚጠቀሰው በተለምዶ ማዕከላዊ በመባል የሚታወቀው እስር ቤት ይዘጋል መባሉን የሰሙት አቶ ሙላቱ እሱ አንድ ነገር ሆኖ ለተለያዩ ወንጀሎች በተጠያቂነት መቅረብ የሚገባቸው ሰዎች ጉዳይ መታየት አለበት ባይ ናቸው። የሰቆቃ ቦታ፣ ደም የፈሰሰበት ከፍተኛ የሰብአዊ መብት ረገጣ የሚካሄድበት ቦታ ስለሆነ በመዘጋቱ ህዝባችንም ደስ ይለዋል፣ እኛ እሰ እንላለን። ነገር ግን የእኛ ጥያቄ ብቻ አይደለም። ብዙ ሰው ወጣት የ13 የ12 ዓመት ልጆች የሞቱበት፣ አሮጌቶች፣ ሽማግሌዎች የሞቱበት፣ አሁንም በመሞት ላይ ያሉት ሰዎች አሉ። እስካሁን ድረስ ተኩስም አልቆመም። ጦር ሰራዊት በየቦታው እየተበታተነ በየወረዳው ደረጃ ህዝብን ቤት ገብቶ እየደበደበ እየገደለ ህዝባችን ብዙ ጥያቄ አለው። ህዝብ የሞተበት ምንም የደም ካሳ ወይም ደግሞ ጉማ ያልተከፈለ ለኦሮሞ ደንብ በኢሬቻ ላይ ህዝባችን አልቋል እና በኦሮሚያ፣ በአማራ፣ በትግራይ፣ በተለያዩ ቦታዎች፣ በአፋር፣ በሶማሊያ ብዙ ህዝብ ያለቀበትና ደም የፈሰሰበት በመሆኑ ያንን ያደረጉ ያዘዙ አነጣጥሮ ተኩሶ የገደሉ ሰዎች ለፍርድ መቅረብ አለባቸው። ዶክተር ያዕቆብ ኃይለማርያም በዚህ ስፍራ በአንድ ወቅት ታስረው እንደነበር በማስታወስ በበኩላቸው ይህን ይላሉ። ይሄ ወህኒ ቤት ጣሊያኖች የሰሩት ወህኒ ቤት ነው። እኔም ለተወሰነ ጊዜ ኖሬበታል እና በእውነት የሰው ልጅ ሊኖርበት ለሰው ልጅ ጥበቃ ሊደረግበት የሚችል ቦታ አይደለም። በፍጹም ከሰውነት የወጣ ሁኔታ ነው ያለው እዛ ውስጥ እና መፍረስ ያለበት ነገር ነው። ወይንም ሚውዚየም ተብሏል። ሚውዚየም መሆኑ ደግ ነው፣ ግን ደግሞ ከእንግዲህ ሰው በዛ አይነት መያዝ የለበትም። ዓለም አቀፍ ህግም ይደነግጋል። ህግ ጥሰሃል ተብሎ በተያዘ ጊዜ ሰብአዊ በሆነ መልኩ ነው መያዝ ያለበት። ማዕከላዊ ግን ከብዙ ጊዜ ጀምሮ ሰውን ማሰቃያ ከሰውነት ውጭ የሚፈጸሙ ድርጊቶች መፈጸሚያ ነበረ። ከፖለቲካ እስረኞች መፈታትም ሆነ ከፍተኛ ማሰቃየት ይፈጸምበታል ከሚባለው እስር ቤት መዘጋት ባሻገር መንግስት አሁንም ሊያስብበት የሚገባ ዋና ጉዳይ እንዳለ ነው የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ የሚጠቁሙት። እንደምታውቂው እስካሁን ድረስ በሀገሪቷ ውስጥ በሰላማዊ መንገድ የመንግስት ሽግግር የተደረገ የለም። አሁን ግን እኛም ኢህአዴግን የምንለው ሰላማዊ የሆነ ሽግግር እንዲኖር ህዝቦች በስምምነት የሚያቋቁሙት መንግስት ሊኖር ይገባል እያልን ነው። ሸዋ እየለቀሰ መንግስት የፖለቲካ እስረኞችን እፈታለሁ ማዕከላዊንም እዘጋለሁ ሲል ቀዳሚ መረጃውን ያስተላለፈው ሰሞኑን ባስተጓጉላቸው የማህበራዊ የመገናኛ ዘዴዎች በኩል ነው። በተለያየ መንገድ ትዊተርና ፌስቡክ መመልከት የቻሉ የማህበራዊ ተጠቃሚዎች ምን አሉ? የፖለቲካ እስረኞችና ጋዜጠኞች ያለምንም ቅድመ ሁኔታ እንዲፈቱ መወትወት ከተጀመረ ዓመታት ተቆጥሯል። ጥሪው ሳይቋረጥ ለተደጋጋሚ ጊዜያት ተስተጋብቷል። የህሊና እስረኞች ይፈቱ የሚለው ዘመቻም ከተደረገ በጣት የሚቆጠሩ ቀናት ነው ያለፈው። ዛሬ በተለምዶ ማዕከላዊ ተብሎ የሚጠራው የምርመራ ማዕከል እንዲዘጋ መወሰኑን የጠቅላይ ሚኒስትር ኃይለማርያም ደሳለኝ ጽህፈት ቤት በማህበራዊ ድረገጾች በኩል ይፋ አድርጓል። የተለያዩ ፖለቲከኞች እንደሚፈቱም ተገልጿል። በማህበራዊ መገናኛ ዘዴዎች ይህን ውሳኔ በተመለከተ ምን አይነት አስተያየቶች ተሰጡም?
አስተያየቶቹን አሰባስበናል። ከኢትዮጵያ ጠቅላይ ሚኒስትር ጽፈት ቤት የማህበራዊ መገናኛ ዘዴ ገጾች ላይ ሰበር ዜና በሚል የወጣው መረጃ ብዙዎችን አስደምሟል። በአቃቤ ሕግ ጉዳያቸው ተይዞ በእስር የሚገኙ የተለያዩ ፖለቲከኞች የተሻለ ሀገራዊ መግባባት ለመፍጠርና የዲሞክራሲ ምህዳሩን ለማስፋት በማሰብ ክሳቸው ተቋርጦ እንዲለቀቁ ተወስኗል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይላል መልእክቱም። በአንድ ሰዓት ልዩነት እዛው ትዊተር ገጽ ላይ ተመሳሳይ ግን ደግሞ መጠነኛ ለውጥ የተደረገባቸው መልእክቶችም ተላልፏል። በሁለተኛው መልእክት ላይ በእስር ላይ የሚገኙ ከሚለው ሀረግ በተጨማሪ የተፈረደባቸው የተለያዩ ፖለቲከኞችም የሚል ተካቷል። ቀደም ሲል በይቅርታ እንዲፈቱ የሚለው ደግሞ በምህረት እንዲፈቱ በሚል ተተክቷል። ቆየት ብሎ ደግሞ የምህረት ህግና ህገ መንግስቱ በሚፈቅደው መልኩ ተገቢው ማጣራት ተደርጎ እንዲፈቱ ይደረጋል የሚል ሌላ ተጨማሪ መልእክት ተላልፏል። በተለምዶ ማዕከላዊ በመባል የሚታወቀው የምርመራ ማዕከል እንዲዘጋ ተደርጎ ሙዚየም እንዲሆን መወሰኑም በዛው በጠቅላይ ሚኒስትር ጽፈት ቤት በትዊተርና በፌስቡክ ገጽ ላይ ተገልጧል። በዓለም አቀፍ ስታንዳርድና የህዝብ ተወካዮች ምክር ቤት ባጸደቀው የሰብአዊ መብት ድርጊት መርሃ ግብር መሰረት አዲስ የምርመራ ተቋም ተቋቁሞ በሌላ ህንፃ ስራ መጀመሩም በጽፈት ቤቱ ተጠቅሷል። ሰሞኑን የህሊና እስረኞች ይፈቱ በሚል መፈክር በተደረገው በይነመረብ ወይንም ኢንተርኔት ዘመቻ ከአስተባባሪዎቹ አንዱ የሆነው ጦማሪ በፍቃዱ ኃይሉ ትዊተር ላይ በፍጥነት ሀሳቡን አንጸባርቋል። በርካታ መስዋዕትነት ከተከፈለ በኋላ የቁም ስቅል መፈጸሚያው እንደሚዘጋ ቃል ተገብቷል። ያን መስማት ደስ ይላል። የህዝብ ጥያቄ የሆነው የቀሩ በርካቶች ናቸው ሲል በእንግሊዝኛ ቋንቋ ትዊተር ላይ ጽፏል። ውሳኔው እጅግ ያስደመመው አህመድ አብዱራማን ትዊተር ላይ በህልሜ ነው በእውኔ ወይንስ በቴሌቪዥን ሲል ጠይቋል። በሀገሬ ተስፋ ልቆርጥ ትንሽ ሲቀረኝ ተስፋዬን የሚያለመልም ነገር ሰማው። እስኪ እውነት ያድርገው ያለው ደግሞ ሰላዲን ነው እዛው ትዊተር ላይ። የኦሮሚያ ክልል የመንግስት ጉዳዮች ኮሚኒኬሽን ጽህፈት ቤት ኃላፊ አቶ አዲሱ አረጋን ጂራ ጂራ ወይንም አለን አለን የሚል አጭር የትዊተር መልእክት ያያዘው ደግሞ ብስራት ተሾመ ነው። አለን የሚለው ቃል የጠቅላይ ሚኒስትር ጽህፈት ቤት እስረኞችን ለመልቀቅ የመዘጋጀቱን ዜና ይፋ ካደረገ በኋላ መምጣቱ አስደንቆታል። የነገሮች በፍጥነት መቀያየር ጉዳይን በተመለከተም በመደነቅ የማይታመን ነው ብሏል። እንዳልክ 2006 በበኩሉ ትናንት ባወጣው የትዊተር መልእክቱ አዲሱ አረጋ በኦሮሚኛ ጂራ ማለትም አለን ብቻ የምትል መልእክት ማስተላለፋቸውን ትንታኔ ሰጥቶበታል። እንዳልክ በብዙዎች ዘንድ ህወሓት አሸናፊ ሆኖ የወጣ ካስመስለው የኢህአዴግ መግለጫ በኋላ የተሰጠው የአቶ አዲሱ የትዊተር መልእክት በኦህዴድና ህወሓት መካከል ያለው የኃይል ፍትጊያ ላለመቋጨቱ ማመላከሻ መሆኑን ገልጧል። የፖለቲካ እስረኞች ይፈታሉ የሚለው ዜና ተግባራዊ የመሆኑ እውነትነት ያጠራጥራቸውም አሉ። ሙኒራ ትዊተር ላይ ነገሩ መግለጫውን በለጋ እድሜው ኤዲቲንግ በስቶበታል፣ እውነት እንዲሆን ዱዓ እናደርጋለን፣ ለሀገራችን መጪ ጊዜ ጥሩ መረማመጃ የሚሆን ሀሳብ ነውና ሳይውል ሳያድር እውነት እንዲያደርጉት እመኛለሁ ብላለች። ከፖለቲካ እስረኞች ባሻገርም ጋዜጠኞችና ጸሐፍት በአጠቃላይ የህሊና እስረኞች እንዲፈቱ የሚተላለፈው ጥሪ ተበራክቷል። ጦማሪያችን ዘላለም ወርቅ አገኘው፣ እንደና አንዳርጋቸው ጽጌ፣ በቀለ ገርባ፣ ኦኬሎ ኦኳ ያሉ ፖለቲከኞች፣ ጋዜጠኞች፣ እስክንድር ነጋ እንዲሁም ስምና መልካቸው የማይታወቅ ቁጥር ስፍር የሌላቸው እስረኞች ይፈታሉ ብለን እንጠብቃለን ሲል ጽፏል። ማዕከላዊ ሊዘጋ ነውና ሌላ ዓለም አቀፍ ደረጃውን የጠበቀ እስር ቤት ሊገነባ ነው መባሉን በተመለከተም የተለያዩ አስተያየቶች ተሰጥቷል። ጥቂቱን ለመመልከት ያህል እምባዬን እየታገልኩ ነው የምጽፍላችሁም። የፖለቲካ እስረኞች በሙሉ ይፈታሉ። ማዕከላዊ ፈርሶ ሙዚየም ይሰራል። ጠቅላይ ሚኒስትሩ ናቸው ያሉት። አሁን በአስቸኳይ ይፈጸም። ድጋሚ በአመለካከት ልዩነት ሰዎች የማይታሰሩባት አገር ትፈጠር ዘንድ ዋስትና ይሰጠን። ያኔ አደባባይ ላይ አምቄ የቆየሁትን ለቅሶ ቆሜ አለቅሳለሁ። የበፍቃዱ ኃይሉ የፌስቡክ መልእክት ነው። ደርግ 17 ዓመት ቢጠቀምበት ወያኔ ለስንት ዓመታት አሰቃየበት ያለው ሰለሞን ለገሰ ነው። ሰላም ፍቅር በበኩሏ ትክክለኛ ውሳኔ ነው፣ የታሰሩ ይለቀቁ ብላለች። ስንት የማሰቃያ ቦታዎች አሉ እኮ ስቃይ እየፈጸሙ በደርግ ማሳበብ ጥሩ አይደለም። እናንተ ከደርግ ትብሳላችሁ እንጂ አትሻሉም። የባይሳ ቶላ የፌስቡክ አስተያየት ነው። አድማጮች፣ አስተያየቶቹ በርካታ ናቸው። የተወሰኑትን ነበር ያቀረብንላችሁም። የዛሬውን ውሳኔ በተመለከተ በማህበራዊ መገናኛ ዘዴዎች የተሰጡ አስተያየቶችን ያደመጥንበት ዝግጅት ነበር። ወደ ቀጣዩ ዘገባ ልዩ ዘገባ እንሻገር። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር በተለምዶ ማዕከላዊ ተብሎ የሚጠራውን የፌዴራል ፖሊስ የወንጀል ምርመራ ቢሮ ለመዝጋት መወሰኑን አስታውቋል። በጠቅላይ ሚኒስትር ጽህፈት ቤት የአራቱ አባል ፓርቲዎች ሊቃነ መናብርት በሰጡት ጋዜጣዊ መግለጫ
مرماريوش بترت أريوش لاي سكية فتسمو بتال يتبالي ميوكسو معكلاوي ودى موزيام النت اندميك أير تاكلاي منيستر هايلا ماريام دسالي من ناقراتشون بزفت بيتاتشو مهبراوي درغت سوشبكول يفاونوال إشاتي بكالة زرزر زغبالو تقلعي منستر حيلا ماريام دس سالين ينا يهيتو بيهزبوش عبيو تاوي ديموكراسيا وي جمبار ويم إيهادي غابال پارتيو چليك آنا منابرت زاري رفار لاي كتقلعي منسترو صفات بيتي عسامو توساني لطو ماري بفقادو حيلو امباي مياسمت تهونو بطال تقلعي منستر حيلا ماريام دس سالين ما كلاوي لزقا مهونون تناغروال زيناو اونتي هوننجي لبفقادو وسانيو يغولا ترقومالو የተፈቀደ ይወበት ቤት እኮ ነው ምን ሆናል እኔ ቅሊንጦ መጀመሪያ ሰገባኩ በጻፍኩት ደብዳቤ ላይ ተርሶ ለአዲስ ሰባይነትን የሚያከብር ተቋም ነው መገንባት አለበት ብዬኮ ደብዳቤ ልኬያለሁና የተፈቀደ ይወበት ቤት ነው እሱ ተዘክቶ ከመይት በላይ የሚያስደስተኝ ነገር የለም በፍቃዱ የሚጠቅሰው ስቅየት በተለያዩ ምክንያቶች ማዕከላዊ ገብተው በወጡ ተጠርጣሪዎች ዘንድ በስፋት ይደመጣል ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ማዕከላዊን በደርግ ዘመን በመርመራ ስም ልዩ የጭካኔ ተግባር ሲፈጸምበት የነበረ ሲሉ ገልጸው ይሁንና አሁን ጠቅላይ ሚኒስትሩ የሚመሩት መንግስት ወደ ስልጣን ከመጣ ጀምሮ በተለያዩ ወንጀሎች ተጠርጥረው በማዕከላዊ የታሰሩ ኢትዮጵያውያን ያልፈጸሙትን ወንጀል በግዳጅ እንዲያምኑ የሚያስገድዱ የስቅየት ተግባራት ይፈጸምባቸው እንደነበር ይከሳሉ። በኦሮሞ ነጻ አውጪ ግንባር ወይም ኦነግ አባልነት ተጠርጥሮ ከመሰራበት የጋምቤላ ክልል ወደ ምርመራ ቢሮ እንደተወሰደ የሚናገረው በእኛ ገመዳ ከነዚህ መካከለ አንዱ ነው። በኢትዮጵያ መንግስት አጠራር 84 ተብሎ የሚጠራ ወይ ደግሞ ጨለማ ቤት ምንም መብራት የሌለበት ውስጥ ገባውኝና እዛ 4 ወር ሙሉ ታስርኩኝ። እዛ እስር ቤት ውስጥ በነበርኩበት ጊዜ ጀርባይን በኤሌክትሪክ ቶርች ያደረጉ ያቃጠሉ ጥፍሬን በከስክስታማ እየረገጡ እየነቀሉ በጥፍር መቁረጫ እየጎተቱ ውሃ ያርከፈከፉብን በኤሌክትሪክ ሽቦ እየገረፉኝ እኔም ማላቀውን ነገር እመን ይሄን አድርጋል እያሉ እየደበደቡ ምርመራ ከሌሊቱ 7 ሰዓት እስከ 10 ሰዓት ያደረጉብኝ ወደ ጨለማ ቤት እየመለሱኝ ነበር። ጦማሪ በፍቃዱ ኃይሉ እንደሚለው በማዕከላዊ ሁሉም አይነት የማሰቃየት ተግባሮች ይፈጸማሉ። በፍቃዱ በዚህ ዘመን የማይጠበቁ የሚላቸው የስቅየት ተግባራት በተለይ በፖለቲካ እስረኞች ላይ እንደሚበረቱም ይናገራል። ጀመር ማከላዊ ውስጥ በተለይ የፖለቲካ ስረኛ ሆነ ከገባ ወይም ደግሞ በመልካከት ልዩነት ከታሰርክ ምርመራ የሚደረግልህ በኃይል ነው። መብትህን በመተግበርህ ነው የምትገባው ግን ወንጀል እንድታምን ነው የምትደረገው። ስለዚህ ምርመራ አይደለም እዛ ያለው ማሰቃየት ተግባር በታሪክ ሪከርድ እንደተደረገው እኛም ገብተን እንደቀመስነው ከኛም የባሰ የቀመሰው ሁሉም አይነት የማሰቃየት ተግባሮች ማከላዊ ውስጥ ተፈጽሞ ነበር የተፈጸሙ ነው። በአሁኑ ሰዓት አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎችን የመሳሰሉ የሰብአዊ መብት ተሟጋቾች አወጧቸው ዳጎስ ያሉ ሰነዶችም ቢሆኑ ከጠቅላይ ሚኒስትሩ ይልቅ የበኛና የበፍቃዱን ሐሳብ ይደግፋሉ። ከአምስት አመታት በፊት ሂዩማን ራይትስ ዎች ባወጣው ምርመራዊ ዘገባ ተቃዋሚ ፖለቲከኞች፣ ጋዜጠኞች፣ የተቃውሞ ሰልፍ አድራጆችና በትጥቅ ትግል ተሳትፈዋል የተባሉ ግለሰቦች በማዕከላዊ የምርመራ ቢሮ ታስረው ስቅየትን ጨምሮ በርካታ የሰብአዊ መብት ጥሰቶች እንደሚደርስባቸው ገልጾ ነበር። የሂዩማን ራይትስ ዎች ዘገባ እንደሚለው መሃል አዲስ አበባ ከቅዱስ ጊዮርጊስ ቤተክርስቲያን ከፍ ብሎ በሚገኘው ማዕከላዊ መርማሪ ፖሊሶች የተጠርጣሪዎችን የእምነት ክህደት ቃል ለመቀበል አስገዳጅ ስልቶች ይጠቀማሉ። በአምነስቲ ኢንተርናሽናል የአፍሪካ ቀንድ የሰብአዊ መብት አጥኚው አቶ ፍሳ ተክሌ እስካሁን ድረስ በማዕከላዊ በተጠርጣሪዎች ላይ የጭካኔ ተግባሮች ለመፈጸማቸው በቂ መረጃ አለን ሲሉ ያክላሉ። ከዛሬ 2 ሳምንት በፊት ከዛ ታስረው የወጡ ሰዎች እንደነገሩን ወደ 70 የሚሆኑ ሰዎች በአንድ ክፍል ታጭቀው ሰውነታቸው ላይ የተለያየ ጉዳት እየታየ በድብደባ ምክንያት ማለት ነው አንድ ቦታ ላይ ተቀምጠው ያሉበት ቦታ ነው። ማዕከላዊ ውስጥን ስታዩ 4 ክፍሎች አሉት። ጨለማ ቤት ወይም ሳይቤሪያ የሚባለው ጣውላ ቤት፣ የሴቶች ክፍልና ሸራተን የሚባሉ አሉ። እነዚህ ቦታዎች የተለያየ ድርጊት ይፈጸምባቸዋል። በተለይ ጨለማ ቤት ወይም ሳይቤሪያ የሚባለው ሰዎች ለብቻቸው የሚያዙባቸው ቦታዎች አሉበት። ለረጅም ጊዜ የሳይብራን ተከልክለው የሚቀመጡበት የከፋ የሆነ የምርመራ አይነት የሚፈጸምባቸው ሰዎች የሚቀመጡበት አንደርግራውንድ የሆኑ ቦታዎች ናቸው እና እነዚህ ነገሮች በተለይ በሽብር አዋጅ የተከሰሱዎች ላይ ይፈጸሙ እንደነበረ መረጃ እና ማስረጃ አለ። ማዕከላዊን ጠጋ ብለው ያጠኑት ሃንጋሪ፣ ሮማኒያ እና ዩክሬንን በመሳሰሉ አገሮች ከነበሩ የወንጀል ምርመራ ተቋማት ጋር ያመሳሰሉታል። እነዚህ አገሮች በአስከፊነታቸው የሚታወቁትን የምርመራ ቢሮዎች ከሶሻሊዝም ውድቀት በኋላ ወደ ሙዚየምነት ለውጠዋቸዋል። በሃንጋሪዋና ከተማ ቡዳፔስት የሚገኘውና ጥቁር ቤት ወይም ብላክ ሃውስ ተብሎ የሚታወቀው ሙዚየም ለዚህ
ጥሩ ማሳያ ነው። የፖለቲካ ተቃዋሚዎችን ለማፈን ጥቅም ላይ ውሏል የሚባለው የአዲስ አበባው ማዕከላዊ በንጉሳዊው ስርዓተ መንግስት ተቋቁሞ ለሶስት ስርዓተ መንግስታት የዘለቀ ነው። በኃይለ ሥላሴ ዘመን የፖሊስ ማዘዣ እዛ ነበር የነበረውና ትልልቅ ወንጀሎች የሚጠየቁ ሰዎች እዛ ነበር የሚያዙ። ስለዚህ ማዕከላዊ ይባል ነበር። ምንም እንኳን ያሉት መረጃዎች በጣም ትንሽ ቢሆኑም በዛ ዘመንም ቢሆን ማዕከላዊ በተለይ የፖለቲካ እስረኞች ይታሰሩበት የነበረ ቦታ እንደነበረ የሚያሳዩ ነገሮች ነበሩ። እነሱ መታሰራቸው ብቻ ሳይሆን እነዚህ ሰዎች ላይ የተለያዩ የግፍ አያያዝ፣ የጭካኔ አያያዝ ይካሄድባቸው እንደነበር፣ አሰቃቂ በደሎች ይፈጸምባቸው እንደነበር ያኔ በነበረው ወፌ ላላ የሚሉት ባዶ እግራቸውን ውስጡን የሚመቱት የሚደበድቡት ነገር እንደነበረ ተጽፎ ያለ ነገር አለ። ይሄ ፕራክቲስ ግን የበለጠ የተስፋፋው በደርግ ዘመን ነው። ደርግ በተለይ ከቀይ ሽብር ጋር በተያያዘ የሚይዛቸውን የሚያስራቸውን ሰዎች ከያፓ እና ከሌሎች ያፈነገጡ ቡድኖች ጋር በተያያዘ የሚያስራቸውን ወጣቶች ብዙዎቹን እዛ ያስራቸው ነበር። ከመገደላቸው በፊትም እንደ ማቆያ ይጠቀምበት ነበር። የኢትዮጵያ መንግስት ማዕከላዊን ጨምሮ በተለያዩ ማረሚያ ቤቶች ተፈጽመዋል የሚባሉ የመብት ጥሰቶችን አይቀበልም። የማዕከላዊ የወንጀል ምርመራ ቢሮ መዘጋት በርካታ ኢትዮጵያውያን ሲናፍቁ ቆይተዋል። የሰብአዊ መብት ተሟጋቾች፣ ፖለቲከኞችና ጋዜጠኞች መዘጋቱን ይናፍቁ እንጂ እንዲህ ድንገት ይሆናል ብለው የጠበቁ አይመስልም። ለበፍቃዱ ውሳኔው ከህዝብ ጋር የተቃቃረ መንግስት እርቅ ፍለጋ የወሰደው እርምጃ ነው። ቀስ በቀስ እቀጣለሁ እያለ ሁሉንም ሰው ያስቀየመ መንግስት ነው ያለው። ስለዚህ አሁን ሁሉም ሰው ጋር ሆድና ጀርባ ነው እና ለመታረቅ የሚደረግ ሙከራ ነው ብዬ ነው የማስበው። ይህን የተሰጠውም ሰበብ ቢሆን እንደዛ ነው። ለብሔራዊ እርቅ ወይም ስምምነት ሲባል ነው ያሉት አይደለም። ስለዚህ የሁላችንም ጩኸት እንባ ነው እየተሰማ ያለው ብዬ ነው የማምነው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚመሩት ኢህአዴግም ይሁን መንግስታቸው መረጋጋቱን በተከታታይ ተቃውሞዎች ከተነጠቀ አመታት ተቆጠሩ። በተለይ በኦሮሚያ ክልል የሚካሄዱ ተቃውሞዎች የበርካቶች ህይወት ቢጠፋም የመብረድ አዝማሚያ አላሳዩም። የሰብአዊ መብት ጥናት ባለሙያው አቶ ፍስሐ ተክሌ ለአሁኑ ውሳኔ በተቃውሞ ወቅት የተሰሙ ድምጾች የኢህአዴግ ሹማምንቱን እንዳስገደዷቸው ያምናሉ። መንግስት ላይ የተለያዩ ጫናዎች በስተዋል። ህዝቡ የሰብአዊ መብት ጥሰት በዛ። ፖለቲካ ምህዳሩ እያስኬደን አይደለም። የተለያዩ ምርሎዎች አሉ። እስረኞች ይለቀቁ እያለ እየጠየቀ ነው። ከዛ አንጻር ነው የተገደዱት። ይሄ ጥያቄ ደግሞ